Anna! Aranda! Yerana Joanna! Anna, ጥለሽን ከሄድሽበት ቀን ጀምሮ ትዝታሽ እየተመላለሰ እኔን ሰላም ማሳጣቱን አላቆመም። ያዞረኛል፣ ያሽከረክረኛል፣ ያስጮኸኛል፣ ያሳብደኛል፣ ያዘልለኛል፣ ያስጨፍረኛል። አና እስከመቼ ነው የኑሮ እንድኖር የምትፈልግ? ዮሐና በቀኝ ካሁን በኋላ ግን ስምሽን ብጠራ ሰው እንዳትይኝ በፈጣሪ ስም እየልሻለሁ። አና ከነገ ጀምሮ ስምሽን እንዳልጠራ ከአይምሮ ያውጥቼሻለሁ። አና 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 ምን ተገኘው? ባክ ደስታን ሲካፈሉት ነው የሚጣፍጠው። ወዳጅ ምን ተገኝቶ ነው ዛሬ በጠዋት ዘይት ጭቅ ያለበት ምግብ ልጨ? ያው በጠዋት በቃ ደስ ያለ ደስና ተፈታ እንደ ትልቅ ግጅ ግድር ብሩክ ብሩክ ምትል ባላው ብሮ። እና እንዴት ነው ስሜቱ? ፈውስ ነው። አንተ ማለክ ነህ። አምሳዎች ሰዎች ናቸው እንጂ አንተ ውይ ፀሐዩ ፀሐዩ፣ መሽን ያሽወርቅ መሽን ያሽወርቅ መሽን ያሽወርቅ የለች። ውይ አቤል እንዴት ነህ? ደህና ዋሉ። እንዴት ነው ሰላም ነው? ምን ነው ከመርቃተህ በኋላ ሰፈር ውስጥ አላየህም? ስራ አገኘህ እንዴ? አዎ አግኝቻለሁ አሉ። ምን አልከኝ ልጄ? አልሰማሁህም። አዎ አግኝቻለሁ፣ እየሰራሁ ነው። ምን አልከኝ? አቦርሶ ሴትዮ አግኝቻለሁ አልኩት አይደል እንዴ? በቃ እየሰራሁ ነው። አጭቅጭቁኝ እንዴ? አላገኘህም ማለት ነው። ባታገኝ ነው። ይሁን ይሁን፣ ዋናው ጤና። አንተ ጤና ሁን እንጂ ስራው ይገኛል። አላገኘህም። በቃ መታ ነበር በልልኝ ለመሽን ያሽወርቅ። ደህና ዋል። አትበሳጭ አትበሳጭ፣ ይገኛል። እኔን ደግሞ አግኝቻለሁ ይለኛል እኮ። አይዞህ አይዞህ። ምን አይነት ሴትዮ ናቸው? ማርያም ጨባጣ አሮጊት። በጣም ያማረ ግቢ ነው። ያው ቦታው አካባቢ ትንሽ ጫጫታ ምናምን አለ እንጂ እጅግ በጣም በዛ ላይ 500 ካሬ ስለሆነ ለአንተ የማይሸግርም ይሆን ይሄ ግቢው። እየተባባሰ አላፋርከኝ አይደል ብሩ? የሉም እንዴ? ወይ የት ሄዳሉ ብለህ ነው? የኔ ኪችን ነው ነው የሚሆነ ባለክ ለተቀበለ ዛሬ ማን እንዳገኘው አጣቂም። ኤልያስ አስተውሽ። ማ ማን ነው ኤልያስ? እንደውም ሃይ ስኩል እያለን ከጎንሽ ነበር የሚቀመጠው። አስተውሽ። በስማ እሱ ልጅ እንዴ እንደሚያስጠላኝ እኮ በእናትሽ። በቃ ነው የሚያደርገኝ። በቃ በጣም ነው የሚያስጠላኝ። እውነት እውነት። የምርሽ ነው? እንዴት ያስጠላኛል? ወሬው ያስጠላኛል። በቃ ሁሉ ነገር የሚያስጠላኝ። በቃ እንጃ እንዴት ብዬ ልንገርሽ። በቃ በጣም የሚያስጠላ ልጅ ነበር። እኔ እሱ ከእሱ ጋር ከምቀመጥ አስተማሪ ጋር ሂጅ የምቀመጥ ይቀለኝ ነበር። ኧረ አይመስለኝም። አንቺ ነሽ አብረሽ የተቀመጥሽ? እኔ ነኝ አብሬ የተቀመጥኩት። በቃ አልወደውም። እንዴም ያምሻል እንዴ? ምን ችግር አለው? ኧረ እባክሽ ይገርማል። እሱ ግን በጣም ነው የምወዳት፣ በጣም ነው ማከብራት፣ በጣም ነው የናፈቀችኝ። አሁን ላለውበት ደረጃ የደረስኩት ከእሷ ጋር በመቀመጤ ነው ምናምን ያለኝ። ጥሩ ልጅ እኮ ነው ማለት ልብ ነው የሚነካው። ብታይ አብረሽ ብትቀመጪ በጣም ነው ደስ የሚልሽ። እውነት እንደዛ አለ? አዎ በቃ በጣም የልቴ ነው ቆይ ልሄድ ነው። ይኸውልህ ልብስ ምን ላድርግ? ውጣልኝ። ለምን? እስከ 45 ዓመት እዚህ ቤት ልኖር ነው እንዴ? ግን እኮ 42 ዓመት ነው አባዬ። ልጅ ነኝ ልጅ ነኝ። ምን ማረጋጋው? ይኸው አንተ ቁጭ እንዳት ነው ልጅ እዚህ የሚወጣ አባዬ ከዚህ አባዬ ይለኛል። ይሁን አባዬ አባዬ አትበል። በዚህ ድሜ እናድድ ወይ ከስራ አልሆንኩ ወይ ከትምህርት አልሆንኩ እንደው ኪሳራ እና እንዴት ይጀልማል? እንዴት ይጀልማል? አዎ
ይሄ ውጪ እጄ መማር ፈልጌ ገንዘብ አጥቼ ቁጭ ብያለሁ። እና ለምን አቤል ትራቭልስ ያዘጋጁትን ቻሌንጅ አሰራም? ምንድነው? ይኸውልህ በአቤል ትራቭልስ አፕ ላይ ለሚያደርጉ ለሰዎች የኮንሰልቴሽን ፊ 50% ቅናሽ እንዲሁም የፕሌን ትኬታቸው ይሸፍንላቸዋል። እና ምንድነው መወዳደር? ቀላል ነው። በመጀመሪያ ቪዲዮ ሼር ማድረግ፣ በመቀጠል የአቤል ትራቭልስን ሁሉንም ሶሻል ሚዲያዎች ፎሎ ማድረግ፣ በመጨረሻም ፎሎ ያልከውን ስክሪንሾት በማድረግ ኢንስታግራም ላይ እነሱን ታጋርበት ስቶሪ ማድረግ ብቻ። ከዛ እነሱ ራንደም ላይ አሸናፊውን በጣ ይለዩታል። አሃ ቶሎ ይበላ ካርድ ካርድ ካርድ። አዎ በዛው ሂጂ እንዳመጣ ማነው ግቡ። ወይ ሙት እናትሽ የለችም እንዴ? አሁን በፊለሽ በር ከወጣች ወይ ጉዳኒማ በር ሚፈልግ የነበርኩ የት እንደልተቀልሽ እኔ የት እንደሚቀመጥ አላውቅም። እስክመጣለም ቁጭ ብለሽ አጠብቂያትም። ዛሬ ትምህርት የለም እንዴ? ዛሬ እኮ ቅዳሜ ነው። አሃ መቼ ነው የሶፋ ጨርቅ የቀየራችሁት? ባለፈው እኮ ነው እየገዛችሁ። አረ ስንት ገዛችሁ? እኔ እንጃ እኔ አላውቅም። ርካሽ መሆን አለበት። ርካሽ አግኝታው ነው። የአበባ ማስቀመጫ ገዛች እንዴ? አዎ። አረ እባክሽ መች ነው የገዛችው? እሱንም በቅርቡ ነው የገዛችው። ሌላ የገዛችሁ ቃል እንዴ? እኔ ለአመት ባለ ልብስ ገዛችልኝ። እባክሽ እንዴት ነው አሁን እናትና አባት እንደሩ ይጣላሉ እንዴ? አይ አሁን እየጣሉ አይደለም። እንዳትናገሪ ብሎሽ ነው ይጣላሉ አይደል? ይጣላሉ። የእውነት ይጣሉ አይደለም? እንደው ፀጉርሽንም እንኳን አሰራሽም አይደል? ፀጉርሽን እንኳን አሰራሽም ጊዜ አጣሽ አይደል? አዎ በአባትሽ ተቃጥላ እኮ ነው። በአባትሽ ተቃጥላ አሁን እቺ ሁለት ዓመት ቡና ጠጣባታለሁ። በይ በቃ ብረ ምጣዱ ይቅርልኝ። እናት ስመጣ ይኸውልሽ፣ ናይ እና እስኪ አንዳንድ ቀን ቡና ጠጪ፣ ቤት ውስጥ ቁጭ ብለሽ ከምትወዘፊ ይበልኝ። እሺ እናቴ? አዎ። ዳያለ ፀጉርሽን ደግሞ ተስራሽ። የሰው ልጅ አመሴም እኮ በፍጹም በጣም ታስፈርሽ። ቻው። እርሜል ነበሩ ከበሩ ከፈለግ ባለን ባንክ ቤት ውስጥ አለሽ። ማን ይገዛልሽ? ቴዳ። ቴዳ የቱ ቴዳ? ብራንዴ ጠጣ ምሪንዳ አሹቲና ሲሳይ ምንድን ነው የሚሉሽ? እኔን ጥሪኝ። የት ነው እኔን ጥሪኝ የሚሉሽ? እስኛ እኔና እንተ ሱሰና እኔን ጥሪኝ ይሉኛል። አንቺ ምን ትያለሽ? እንዴ አቦ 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 ሸምሎ አልኳቸው። ሸምሎ አልኳቸው። እኔ ምንሽ ትናንትና ምን ሆናችሁ ነው ስትጫጫሁ የነበረው? በጣም እየጫዋችሁ ነበረ። ኦ ማይ ጋድ፣ የትናንትናውንማ አታንሽብኝ። ኢት ዋዝ ዘ ቤስት ዴይ ኦፍ ማይ ላይፍ። በቃ ሮማንቲክ ናይት ነበረ። ላይክ እሱ ስራ ነበረ እና እኔ ቤት ነበርኩ። ከዛ በሩን አንኳኳ ከስራ መጥቶ፣ ልክ ሊትራሊ በሩን እንደከፈትኩት በቦክስ መታኝ። አይኔን የመታኝ ቀኝ አይኔን ብታይ ማለት ነው። ላይክ አይ ፊል ሶ ላቭድ ማለት ነው። በቃ አይኔን መታኝ። ከዛ አይኔን እንደዚህ ይዤ ወዲያው እግሩን አነሳና ማህፀኔን መታኝ። አልኩኝ አቃሰትኩኝ ብዬ ወደቅኩኝ። በቃ ላይክ ማለት ኢት ዋዝ ዘ ቤስ ፊሊንግ ማለት ነው። ከዛ ላይክ እንደወደቅኩኝ ወዲያው ዘሎ መጣና እንደገና ግራይኔን መታኝ። የዛን ጊዜ በቃ ልስመው ፈለግኩኝ። በቃ በጣም ደስ አለኝ፣ በጣም ማለት ነው። ከዛ ላይክ ብርቱካን ቆርጬ ቢላ አስቀምጫለሁ። አነሳኝ፣ ቢላውን አነሳና ግራዳሌን ወጋኝ። ኦ ማይ ጋድ ላይክ በጣም የሚገርም ስሜት
ትንሽ ወጥ ልጨምርልህ። እውነት አልፈልግም። ተው ልጨምርልህ። ተው እውነት አልፈልግም። እንዲ አልፈልግም። እንዲ በኋላ ራበኝ ብትል እኔ የለሁበትም። እንዲ በቃ እኔ አልፈልግም። በኋላ ግን አንዲት ለቅሶ እንዳልሰማ ራበኝ ብትል ወዮል። ማየ ማየ ምንድን ነው እሱ? ትንሽ ጨምርልኝ። ወጥ የምን ወጥ? አልቋል። ምን አለበት ግን ትንሽ? ቆይ እኔ የምለው ሆድ ውስጥ ጅብ አለ እንዴ? እንዴ ታዲያ ምን ያሳድብሻል እንዴ? አንተ ወጥ ወጡን ብቻ ለምን ትበላለህ? አለቀ እንዴ? ባያልቅስ ዛሬ ከተሰራ ዛሬውን ማለቅ አለበት። አንተ እኮ ችግር እንደሆነ ታውቃለህ። ውሃ አጠጣም። ውሃ ምን ያደርግልኛል? አንዳንድ ጊዜ ደግሞ ከበላክ በኋላ ውሃን ጠጠ አርግሽ። ለዛ እኮ ነው የማጠግበው። እንካ እንካ ጠጣ እንካ። ጎሽ የምግቡንም አልቻልንህም ደግሞ በውሃ መጣል። ጋይስ በልተናል ጠጥተናል። ሂሳብ 1500 ብር ነው። ወጣ ወጣ እያደረጋችሁ ናሆማ ሂሳብ ናሆም ሂሳብ ወይ ጸጋ። አረ ናሆም ሂሳብ አሀ እሺ ሂሳብ ሂሳብ ጸጋ ጸጋ አረ ሂሳብ ጸጋ ጸጋ ይደውል ሙሴ ሂሳብ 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 እዴ አረ ሂሳብ አረ ጆሮሽ አይሰማም እንዴ ብሮ? አሃ አረ ሂሳብ